የሚያዘጋጀውን ዝግጅት ማሰማት ይጀምራል። ረቡዕ የካቲት 21 ቀን 2010 ዓ.ም ተምረት ጤና ይስጥልኝ አድማጮች እንደምናመሻችሁ። ቦን ከተማ ከሚገኘው የዶቼ ቬለ የቀጥታው ስርጭት ስቱዲዮ ከለቱ ዝግጅቶቻችን ጋር ሸዋዬ ለገሰ በመስተንግዶ አብሬያችሁ አመሻለሁ። ለዓለም ዜናው ሂሩት መለሰ ተዘጋጅታለች። አብራችሁን ቆዩ። የዓለም ዜናውን በሚከተለው የዜና መጽሔት የፓርላማ አባላት በአስቸኳይ ጊዜ አዋጁ ላይ ያላቸው አስተያየት፣ አርባ ምንጭ ውስጥ በቅርቡ ከእስር የተፈቱ ወገኖች በፖሊስ ወከባ ይደርስብናል ማለታቸው፣ ዘሄግ ኔዘርላንድ ላይ የቀረበው ህገወጥ የሰዎች ሽግግርና ስደትን የተመለከተው ጥናት፣ የምስራቅ አፍሪካ ሀገራት የመሰረተ ልማት የጋራ ፕሮጀክትን ይፋ ማድረጋቸው፣ ሳውዲ አረቢያ ያካሄደችው ወታደራዊ ሹምሽርንም የሚመለከቱ ዘገባዎች ተካተዋል። ከለተረቡ ሳምንታዊ ዝግጅቶች ቀዳሚው ከኢኮኖሚው ዓለም የኢትዮጵያ ኢኮኖሚ አለመረጋጋትን መሸከም ይችላል ወይ ሲል ይጠይቃል። ሳይንስና ህብረተሰብ ደግሞ በኢትዮጵያ ተመራጭ ስለሆነው የቴሌግራም አፕሊኬሽን ጥንቅር አለው። ሁሉንም ለመከታተል በራዲዮ በ11995 ኪሎ ሄርዝ 25 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ በሳተላይት ደግሞ በአረብሳት በ11996 ሜጋ ሄርዝ DWA2 26 ዲግሪ ኢስት ላይ ፈልጉን። እንዲሁም በቀጥታ ከድረገጻችን ወይም DW አምሃሪክ በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ስርጭታችንን መከታተል ትችላላችሁ። በፌስቡክ DW አምሃሪክ ብላችሁ ብትገቡ በቀጥታ ስርጭታችንን ማድመጥም ሆነ አስተያየታችሁን ልታጋሩን ይቻላል። አድማጮች እስከ ስርጭታችን ፍጻሜ አብራችሁን ቆዩ የሚለው ያክብሮት ግብዣችን በእያላችሁበት ይድረስ። አሁን ለቀዳሚው የዓለም ዜና መስመሩን ለሂሩት ልልቀቅ። መልካም ቆይታ። በመጀመሪያም ዋና ዋና ርዕሶቹ፣ ኢትዮጵያ የሚገኙ ቤተ እስራኤላውያን እስራኤል ካሉ ቤተሰቦቻቸው ጋር እንዲቀላቀሉ የተመደበውን በጀት ለመሰረዝ ከእስራኤል የቀረበው ሐሳብ እንዳሰጋቸው አስታወቁ። ዛሬ አዲስ አበባ ውስጥ በሚገኝ ምክራባቸው የተሰበሰቡት ቤተ እስራኤላውያን የእስራኤል መንግስት እርምጃውን የሚወስድ ከሆነ የረሃብ አድማ እናካሄዳለን ብለዋል። የሶሪያ መንግስትን የሚወጉ አማጽያን ምስራቅ ጉታ ውስጥ ሰብአዊ እርዳታ እንዳያልፍ እንዲሁም ሰዎች አካባቢውን ለቀው እንዳይወጡ እያገዱ ነው ስትል ሩሲያ ወቀሰች። አማጽያኑና ደጋፊዎቻቸው በሚቆጣጠሯቸው አካባቢዎች ሰብአዊ እርዳታ እንዲደርስ ያደርጉ ዘንድም ጥሪ አስተላለፈች። የአውሮፓ ህብረት ብሪታንያ ከአውሮፓ ህብረት ከለቀቀች በኋላ በብሪታንያ ስር የምትተዳደረው ሰሜን አየርላንድ የህብረቱ የቀረጥ ህብረት አካል ሆና መቆየት ትችላለች ማለቱን ብሪታንያ ተቃወመች። ህብረቱ ዛሬ ይፋ ባደረገው ረቂቅ የመደራደሪያ ሰነድ ውስጥ የተካተተው ይህ ሐሳብ የአየርላንድን ድጋፍ አግኝቷል። ዜናው በዝርዝር። እስራኤል ከቤተሰቦቻቸው ጋር እንዲቀላቀሉ የመደበችውን ገንዘብ መስጠት የምታቆም ከሆነ የረሃብ አድማ እንደሚመቱ አዲስ አበባ የሚገኙ ቤተ እስራኤላውያን ተወካዮች አስጠነቀቁ። ዛሬ አዲስ አበባ በሚገኝ ምኩራብ የተሰባሰቡ ቤተ እስራኤላውያንን እስራኤል ከሚገኙ ቤተሰቦቻቸው ጋር ለመቀላቀል የተመደበውን በጀት ለመሰረዝ ከእስራኤል የቀረበው ሐሳብ እንዳሰጋቸው መግለጻቸውን አሶሲየትድ ፕሬስ ዘግቧል። ኢትዮጵያ ውስጥ ቁጥራቸው 8000 የሚደርስ ቤተ እስራኤላውያን እስራኤል ውስጥ የቤተሰብ አባላት እንዳላቸው ይታመናል። አንዳንዶቹ እንደሚናገሩት ከቤተሰቦቻቸው ጋር ከተለያዩ ከ10 ዓመታት በላይ ተቆጥረዋል። በአዲስ አበባ የቤተ እስራኤላውያን ተጠሪ እንደተናገሩት በአደገኛ ጉዞ እስራኤል ወዳሉ ዘመዶቻቸው ለመሄድ ሙከራ ያደረጉ የማህበረሰቡ አባላት በጉዞ ላይ ሕይወታቸው አልፏል። ተጠሪው እንደሚሉት በአዲስ አበባ የሚገኘው ቤተ እስራኤላዊ ያቀረበው ጥሪ መልስ ካላገኘ የረሃብ አድማ ያደርጋል። ይሁንና የኢትዮጵያ መንግስት በቅርቡ በደነገገው የአስቸኳይ ጊዜ አዋጅ አድማ የተከለከለ ነው። የዩናይትድ ስቴትስ ጦር ኃይል ሶማሊያ ውስጥ በአሸባብ ተዋጊዎች ላይ ባካሄደው የአየር ጥቃት 2 ጽንፈኞችን መግደሉን አስታወቀ። የዩናይትድ ስቴትስ የአፍሪካ እዝ ትናንት ባወጣው መግለጫ ጥቃቱ ማዕከላዊ ጁባ ውስጥ በመትገኘው ጁሊብ በተባለችው ከተማ አቅራቢያ ከትናንት በስቲያ መፈጸሙን ገልጿል።
ዩናይትድ ስቴትስ ከሶማሊያ መንግስት ጋር በመቀናጀት ሶማሊያ ውስጥ በአብራሪ አልባ አውሮፕላኖች ድሮን በርካታ የአየር ጥቃቶችን አካሂዳለች። አብዛኛዎቹም የሶማሊያን መንግስት የሚወጋው አሸባብ ላይ ያነጣጠሩ ሲሆን የተወሰኑት ደግሞ በሰሜን ሶማሊያዋ ፑንትላንድ ግዛት ራሱን እስላማዊ መንግስት ብሎ ለሚጠራው ቡድን ቅርበት ባላቸው ተዋጊዎች ላይ የተካሄዱ ናቸው። የሰኞው የድሮን ጥቃት ዩናይትድ ስቴትስ ባለፉት 2 ወራት በሶማሊያ ካካሄደቻቸው የአየር ድብደባዎች 6ኛው መሆኑ ተዘግቧል። ባለፈው አመት ደግሞ ከ30 በላይ የድሮን ጥቃቶች መካሄዳቸውን አሶሲየትድ ፕሬስ ዘግቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ የኮንጎ ዲሞክራሲያዊት ሪፐብሊክን ለመጎብኘት ያቀረቡትን ጥያቄ የሀገሪቱ ፕሬዝዳንት ጆሴፍ ካቢላ መቀበላቸውን የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ቃል አቀባይ እንደተናገሩት ጉተሬሽ ከአፍሪካ ህብረት ሊቀመንበር ከሙሳ ፋኪ መሐመድ ጋር ኮንጎን የመጎብኘት ጥያቄ ያቀረቡት ባለፈው ጥር አዲስ አበባ ውስጥ በተካሄደው የአፍሪካ ህብረት አባል ሀገራት የመሪዎች ጉባኤ ላይ ነበር። በታህሳስ ምርጫ እንደምትካሄድ በመተጠበቀው በኮንጎ ግጭት ይቀሰቀሳል የሚል ዓለም አቀፍ ስጋት አለ። ምርጫው ለታሪካዊ የስልጣን ሽግግር መንገዱን ሊጠርግ ይችላል ቢባልም በጎርጎሮሳዊ 2001 ዓመተ ምህረት አባታቸው ሲገደሉ ስልጣን የያዙት ጆሴፍ ካቢላ ከስልጣን መውረድ አለመውረዳቸው ግን እስካሁን ግልጽ አይደለም። የተባበሩት መንግስታት ድርጅት በሰላማዊ ሰዎች ላይ እርምጃ እንዳይወሰድ የጸጥታ ኃይሎችን እንዲከለክሉ ካቢላን ቢጠይቅም ባለፉት ወራት በሀገሪቱ በተካሄዱ ጸረ መንግስት ተቃውሞዎች የብዙ ሰዎች ህይወት አልፏል። ባለፈው ሳምንት መጨረሻም በዋና ከተማይቱ ኪንሻሳ በተካሄዱ ተመሳሳይ ተቃውሞዎች 2 ሰዎች መገደላቸው ተዘግቧል። የተባበሩት መንግስታት ድርጅት ካሳይ በሚባል አካባቢ የሚገኝ አንድ የጅምላ መቃብር መረጃ በመሰብሰብ ላይ በነበሩ 2 የድርጅቱ አጥኚዎች ላይ ባለፈው አመት በመጋቢት ወር የተካሄደው ግድያ እያጣራ ነው። ድርጅቱ 15 የተባበሩት መንግስታት ድርጅት ሰላም አስከባሪዎች የተገደሉበትና ሌሎች 43 የቆሰሉበትን ባለፈው ታህሳስ ሰሜን ኪቮ ውስጥ የተጣለውን ጥቃትም እየመረመረ ነው። ይህ ዶች ቨለ ነው። ሱዳን ወታደራዊ ሹምሽር አካሄደች። የሱዳኑ ፕሬዝዳንት ኦመር አልበሽር አዲስ ጠቅላይ ኤታ ማጆር ሹም እንዲሁም የምድር የባህርና የጦር ኃይሎች አዛዦችን ሾመዋል። መንግስታዊው ዜና አገልግሎት ሱና ትናንት ማምሻውን እንዳስታወቀው የጦር ኃይሎች ጠቅላይ ኤታ ማጆር ሹም ሌተና ጀነራል ከማል አብዱል ማሩፍ በሌተና ጀነራል ኢማድ ኤዲን ሙስተፋ አዳዊ ተተክተዋል። ከዚህ በተጨማሪም አልበሽር ሌተና ጀነራል አብዱል ፈታህ አልቡርሃን የምድር ጦር እንዲሁም ሌተና ጀነራል ሳላህ ኡዲን አብደል ካህሊ ግን ለአየር ኃይል አዛዥነት ሾመዋቸዋል። አዲሱ ጠቅላይ ኤታማዦር ሹም መቀመጫቸውን ቤጂንግ አድርገው በቻይና፣ በደቡብ ኮሪያ፣ በሰሜን ኮሪያና በቪየትናም የሱዳን ሚሊተሪ አታሼ ነበሩ። የሱዳን ወታደራዊ ቃል አቀባይ ሹምሽሩ በመደበኛው አሰራር ማቀፍ የተከናወነ ነው ማለታቸው ተዘግቧል። የሶሪያ መንግስትን የሚወጉ አማጽያን ምስራቅ ጉታ ውስጥ ሰብአዊ እርዳታ እንዳያልፍ እንዲሁም ሰዎች አካባቢውን ለቀው እንዳይወጡ እያገዱ ነው ስትል ሩሲያ ወቀሰች። ዛሬ ጄኔቫ ውስጥ በተካሄደ የተባበሩት መንግስታት የሰብአዊ መብቶች ጉባኤ ላይ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሞስኮ በአካባቢው ሰብአዊ መተላለፊያ እንደምትፈቅድ ብታሳውቅም ሚሊሻዎቹ ግን ይህን የሚጻረር ድርጊት እየፈጸሙ ነው ብለዋል። ላቭሮቭ አማጽያኑና ተባባሪዎቻቸው ከዚህ ድርጊት እንዲቆጠቡም ጥሪ አስተላልፈዋል። ሩሲያም ከሶሪያ መንግስት ጋር በመተባበር በምስራቅ ጉታ ሰብአዊ መተላለፊያ እንደምታመቻች አስታውቃለች። የእርዳታ አቅርቦትን ያገዱትና በፈቃዳቸው አካባቢውን ለቀው ለመውጣት የሚፈልጉ ሰዎችን የከለከሉት እዚያ የሚገኙት ሚሊሻዎችና ደጋፊዎቻቸው እርምጃ ሊወስዱ የሚችሉበት ጊዜም አሁን ነው። ለሚሊሻዎቹ አባላትና የአሜሪካ ህብረት ለሚባለው የሮክባን የስደተኞች መጠለያና ፋንፍና አካባቢውን ጨምሮ ሶሪያ ውስጥ በሚቆጣጠሯቸው አካባቢዎች ሰብአዊ እርዳታዎች ደህንነታቸውን ተጠብቀው ቆንዲ ደርሱ ያደርጉ ዘንድ ትሪና ደርካለ።
በሩሲያ የሚደገፈው የሶሪያ መንግስት ኃይል ምስራቅ ጉታ ውስጥ ለ11 ቀናት ባካሄደው የአየር ድብደባ በመቶዎች የሚቆጠሩ ሰዎች ተገድለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባለፈው ቅዳሜ በመላው ሶሪያ የ30 ቀናት የተኩስ አቁም ጥሪን ያካተተ ውሳኔ አስተላልፎ ነበር። ሞስኮ አማጽያኑ ሰባዊ መተላለፊያውን እያጠቁ ነው ስትል ያቀረበችውን ወቀሳ አማጽያኑ አስተባብለዋል። የአውሮፓ ህብረት ዛሬ ይፋ ያደረገው ብሪታንያ ከአውሮፓ ህብረት የምትወጣበት መደራደሪያ ሰነድ በለንደንና በብራስልስ መካከል አዲስ ውጥረት ፈጥሯል። በመደራደሪያ ሰነዱ ላይ ብሪታንያ ከአውሮፓ ህብረት አባልነት ከወጣች በኋላ በብሪታንያ የምትተዳደረው ሰሜን አየርላንድ የህብረቱ የቀረጥ ህብረት አካል እንደሆነች መቆየት ትችላለች መባሉን ብሪታንያ ተቃውማለች። የብሪታንያ ጠቅላይ ሚኒስትር ቴሬሳ ሜይ በባለ 120 ገጽ ሰነድ ውስጥ የተካተተውን ይህን ሐሳብ ተቀባይነት የሌለውና ለሀገራቸው ህገ መንግስታዊ ስርዓትም አደጋ እንደሆነ ተናግረዋል። በጉዳዩ ላይ ዛሬ መግለጫ የሰጡት የአውሮፓ ህብረት የብሬግዚት ዋነኛ ተደራዳሪ ሚሼል ባርኒየ ሐሳቡ የብሪታንያን ህገ መንግስት ወይንም ህገ መንግስታዊ ስርዓት ጥያቄ ውስጥ የሚያስገባ አይሆንም ብለዋል። አየርላንድና የአውሮፓ ህብረት ማናቸውም የብሬግዚት ስምምነት የቀረጥ ቁጥጥርን ጨምሮ ጥብቅ የድንበር ቁጥጥርን እንዳያካትት ጠይቀዋል። ባርኒየ ዛሬ በሰጡት መግለጫ እንዳሉት ረቂቅ ሰነዱ ዛሬ በአውሮፓ ህብረት ኮሚሽነሮች ጸድቋል። Mesdames, Messieurs, je suis très heureux de vous retrouver. ክብራትና ክብራን በዚህ ወሳኝ ወቅት ላይ ስላገኘኋችሁ ደስ ብሎኛል። የኮሚሽነሮቹ ቡድን አሁን ለእናንተ የማቀርበውን ብሪታንያ ከአውሮፓ ህብረት የምትለቅበትን ረቂቅ ስምምነት አጽድቋል። ይህ እኛ እንደስበት የምንፈልገው የረጅምና የውስብስቡ የድርድር ሂደት ወሳኝ አካል ነው። ብሪታንያ ውድቅ ያደረገችውን ይህን ሐሳብ አየርላንድ ተቀብለዋለች። የአውሮፓ ህብረትና ብሪታንያ በወደፊቱ ግንኙነታቸው ማቀፍ ላይም እየተደራደሩ ነው። የብሪታንያ ጠቅላይ ሚኒስትር ቴሬሳ ሜይ ከብሬግዚት በኋላ ሀገራቸው ከአውሮፓ ህብረት ጋር የሚኖራትን ግንኙነት የተመለከተ ራዕያቸውን የፊታችን አርብ ያሳውቃሉ ተብሎ ይጠበቃል። የአውሮፓ ህብረት ደግሞ በመጋቢት ወር በሚያካሄደው ስብሰባ ግልጽ አቋሙን ይፋ ያደርጋል ተብሏል። በከባዱ የሰሞኑ ብርድ ሰበብ በአውሮፓ ካለፈው 40 አንስቶ የሞቱት ሰዎች ቁጥር ቢያንስ ወደ 46 ከፍ ማለቱ ተዘገበ። በብርዱ ምክንያት በአንዳንድ ሀገራት ትምህርት ቤቶች እየተዘጉ ሲሆን የጎዳና ተዳዳሪዎች ደግሞ ወደ መጠለያዎች እየተወሰዱ ነው። ትምህርት ቤት ከዘጉት መካከል ኮሶቮ፣ ምዕራብ ቦስኒያና አልባኒያ ይገኙበታል። ብሪታንያ፣ ኢጣሊያና ፖርቱጋልም በከፊል ትምህርት ቤቶችን ዘግተዋል። ከመስራቅ የመጣ አውሬ የሚል ስያሜ በተሰጠው በሰሞኑ ብርድ ፖላንድ ውስጥ 18 ሰዎች ሲሞቱ በቼኮዝሎቫኪያ 6 በሊትዌኒያ 5 በፈረንሳይ 4 በስሎቬኒያ 4 እንዲሁም በኢጣሊያ ሰርቢያና ሮማኒያ ደግሞ በእያንዳንዱ ሀገር 2 ሰዎች ሞተዋል። ይህ ዶች ቨለ ነው። ዜናውን ለማብቃት ዋና ዋና አርሶቹም በድጋሚ ኢትዮጵያ የሚገኙ ቤተ እስራኤላውያን እስራኤል ካሉ ቤተሰቦቻቸው ጋር እንዲቀላቀሉ የተመደበውን በጀት ለመሰረዝ ከእስራኤል የቀረበው ሐሳብ እንዳሰጋቸው አስታወቁ። የሶሪያ መንግስትን የሚወጉ አማጽያን ምስራቅ ጉታ ውስጥ ሰብአዊ እርዳታ እንዳያልፍ እንዲሁም ሰዎች አካባቢውን ለቀው እንዳይወጡ እያገዱ ነው ስትል ሩሲያ ወቀሰች። ዜናው በዚሁ አበቃ። የዓለም ዜናውን ከይሩት መለሰ ተከታተልን። አድማጮች ቀሪ ዝግጅቶቻችንን ያካተተው ስርጭታችን ይቀጥላል። የዜና መጽሔት የምሽቱ የዜና መጽሔት ቀደም ብሎ እንደተገለጸው 5 ርዕሶችን አካቷል። የሀገር ውስጥ ጉዳዮችን የሚያስቃኙትን እናስቀድማለን። የፓርላማ አባላት የኢትዮጵያ ህዝብ ተወካዮች ምክር ቤት ለሁለተኛ ጊዜ የተደነገገውን የአስቸኳይ ጊዜ አዋጅ ለማጽደቅ ለአርብ አስቸኳይ ስብሰባ ተጠርተዋል። የምክር ቤቱ አባላት በተለይም የኦሮሚያ ክልል ተወካዮች አዋጁን ውድቅ እንዲያደርጉ ከሀገር ውስጥም ሆነ ከውጪ ጫና እየተደረገባቸው ነው። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ትናንት ባወጣው መግለጫ ይህን ጉዳይ በቸልታ እንደማይመለከተውና ጫና በማድረግና በቅስቀሳ በሚሳተፉ ላይ ህጋዊ እርምጃ እንደሚወስድ አስጠንቅቋል። መርጋዮናስ የፓርላማ አባላትን አነጋግሮ የህዝብ አስተያየትንም በማካተት የሚከተለውን ዘገባ አጠናቅሯል።
የኢትዮጵያ የህዝብ ተወካዮች ምክር ቤት አባላት ለሁለተኛ ጊዜ የተደነቀቀው የአስቸኳይ ጊዜ አዋጅ ለማጽደቅ ወይም ለመጣል የፊታችን አርብ እንደሚሰበሰቡ ታውቋል። የምክር ቤቱ አባላት አዋጁን ውድቅ እንዲያደርጉ ከአገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያን ጫና እያደረጉ ይገኛሉ። ለዚህም አንዱ ማሳያ ሰሞኑ የምክር ቤቱ አባላት የእጅ ስልክ ቁጥሮች ናቸው የተባለውን ዝርዝር በማህበራዊ መገናኛ ብዙሃን ላይ እየተዟዟረ እንደሚገኝ ለመታዘብ ተችሏል። በፓርላማ የኦሮሚያ ክልል በቡኖ በደሌ ዞን የጮራና ደጋ ወረዳ ወኪል የሆኑት አቶ ሙስጠፋ ወርቁ የአስቸኳይ ጊዜ አዋጁ ላይ ድምጽ ለመስጠት በይፋ ጥሪ እንዳልተደረገላቸው ተናግረው የአስቸኳይ ስብሰባ ም ሀርቢ ካይዳል መባሉን ከአገር ውስጥ መገናኛ ብዙሃን እንደሰሙ ለዶችቤሌ ተናግረዋል። የአስቸኳይ ጊዜ አዋጁ ሲደነገግ የሚደግፍ እንዳለ ሁሉ የሚቃወምም አለ ያሉት አቶ ሙስጠፋ ዋናው የአዋጁ አስፈላጊነት መዳሰስ መሆኑን ይናገራሉ። አዋጁን ይቃወማሉ ወይስ ይደግፋሉ ለሚለው ጥያቄ ተከታዩን ብለዋል። አቁመጋ ሄረሞቱማ ከኛቲን ቤከሙ በህገ መንግስታችን እንደሚታወቀው የምክር ቤቱ አባላት በሶስት ጉዳዮች ይመራሉ። እነሱም ለአምሯቸው ለህዝቡና ለህገ መንግስቱ ታማኝ መሆን ነው። የሚወሰነው ውሳኔም ይህን መሰረት አድርጎ ነው እንጂ ከሚነፍሰው ንፋስ ጋር በመንፈስ አይደለም። የተጠቀሱት ነጥቦች ማዕከል በማድረግ ለአገሪቱ ሰላም አስፈላጊውን ለማድረግ እኔም እንደ አንድ ግለሰብ ዝግጅት እያደረኩ ነው። ሰው በሰላም ወጥቶ እንዲገባ እንዲሁም የህዝቡ ተሳትፎ በኢኮኖሚ ውስጥ ከዚህ በላይ ጠንክሮ እንዲቀጥል ለማድረግ ብሎም ለመወሰን ተዘጋጅቻለሁ የሚል ሐሳብ አለኝ። ዋን ከነፈየዱ ሙርቴሱ ዳፍቆፒን ቀባ ያደጀዱ ቀባኒ በኦሮሚያ ክልል በምዕራብ ወለጋ የጃርሶና የባቦ አካባቢ ተወካይ የሆኑት ወይዘሮ ዱሌ ተሰማ አርብ የአስቸኳይ ጊዜ አዋጁ ላይ ውሳኔ ለመስጠት ጥሪ እንደደረሳቸው ይናገራሉ። በህገ መንግስቱ ውስጥ በተዘረዘረው መልክ የአዋጁ አስፈላጊነት ለምንድነው የሚሉት ነጥቦች ገና እንዳልደረሳቸው ወይዘሮ ዱሌ ይናገራሉ። የሮማ ከነቲን በርባጭ ዘመን በርባጭ ተሰራ በአሁኑ ጊዜ አዋጁ ያስፈልጋል ወይም አያስፈልግም አገሪቱን እዚህ ደረጃ ላይ ያደረሰው ምንድነው የሚለው እኛም እንደ ጥያቄ ያዝነው ጉዳይ ነው። ለውይይትም ጊዜ ይሰጣቸዋል ተብሏል። ስለዚህ ይህን አዋጅ ያዘጋጀው አካል የሀገሪቱን ሁኔታ መሰረት አድርጎ ሲዘጋጅ በአሁኑ ጊዜ ሀገሪቱን ለዚህ ያጋለጠ ምንድነው? እዚህ ያደረሰውስ ምንድነው? አዋጁ ከጸደቀ ነው ወይስ ሳይጸድቅ ነው ሰላም ሊመጣ የሚችለው? ለነዚህ ጥያቄ መልስ ለመስጠት አዋጁ የተዘጋጀበት ምክንያት ቀርቦልን እኛም መነሳት ያለበትን ጥያቄ አንስተን የምናጣራቸው ጉዳዮች አሉን። ድረገና ቀጥችን ወድሪሬ ነው ተከጋፊት ዋንካፍኑ ካፍኔ ዋንቁልቁሌ ፈኑ ቀምናችሁ ወይዘሮ ዱሌ የፓርላማ አባላቶች ህዝብን ስለወከሉ ህዝብ አዋጁን ይፈልጋል ወይስ አይፈልግም? ማህበረሰቡ የሚያነሳቸው ጥያቄዎችና የአዋጁ ተጽኖስ ምንድነው የሚለውን በዚህ ውይይት ላይ እንደሚያነሱ ይናገራሉ። ውይይቱ መቼ እንደሚካሄድ ሲጠየቁ ቡያ ቦሩቀን አይስትረቲኑ ላተመጀኔ መኤን በነገው ለት አዋጁን ያዘጋጀው አካል ማብራሪያ ይሰጠናል ብለን እናስባለን። ስለዚህ ያዋጁ አዘጋጅ የሚያቀርበውን ምክንያት በመዳሰስ በባለፈው አዋጅ ላይ የነበረው ድክመትና ጥንካሬ ምን እንደነበር አሁን ደግሞ እዚህ ደረጃ ላይ ያደረሰን ምንድነው በሚለው ላይ ውይይት ይካሄዳል። ከዛ አርብ ገብተን ድምጽ እንሰጣለን። ዲማተሴኔ ለሚሰገለከን የአስቸኳይ ጊዜ አዋጁ ኮማንድ ፖስት ትላንት ባወጣው መግለጫ በፓርላማ አባላቶች ላይ ይደረጋል የተባለውን ጫና በቸልታ እንደማይመለከተውና የጫና ማድረጉ ቅስቀሳ ላይ የተሳተፉትን ህጋዊ እርምጃ እንደሚወስድ አስጠንቅቋል። አዋጁን የማይደግፍ አገሪቱ ትርምስ ውስጥ እንድትገባ የሚፈልግ ሰው ብቻ ነው ሲል አንድ ግለሰብ በዶችቬሌ ዋትስአፕ ላይ አስተያየቱን በጽሑፍ ልኮልናል። ሌላ አስተያየት ሰጪ ኮማንድ ፖስቱ ቋሚ ስራው ህዝብን መግደል፣ ማሰርና ማሰቃየት ነው። የአገሪቱ ደህንነት ያለው በህዝብ ተወካዮች እጅ ነው። አዋጁን ካጸደቁት ለቀብር መዘጋጀት ነው ሲል የተቃውሞ አስተያየቱን ልኮልናል። መርጋዮናስ ያጠናቀረው ዘገባ ነበር። በጸረ ሽብር ህጉ ተከሰውና ተፈርዶባቸው በይቅርታ የተለቀቁ የአርባ ምንጭ ነዋሪዎች አሁንም በፖሊስ ወከባ እየደረሰብን ነው አሉ። ቅሬታ አቅራቢዎቹ በፖሊስ በሚደርስባቸው ዛቻ ህይወታቸው አደጋ ላይ መሆኑን ለዶች ቬለ ተናግረዋል። የአዲስ አበባው ወኪላችን ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ አለው። አቶ ሲሳይ አምባው ይባላሉ። የአርባ ምንጭ ከተማ ነዋሪ ምንም የሚላስ የሚቀመስ የሌላቸው እናታቸውን በአንድ የሀብታም የልብስ መሸጫ ሱቅ ሆነው ቆጥቤ ይህን ሱቅ ከፈትኩኝ ብለው በቴሌቪዥን እንዲቀረጹና እንዲተላለፍ በመደረጋቸው በዚህ በመበሳጨት ከአካባቢው አስተዳደር ጋር እሰጥ አገባ መጀመራቸውን ለዶቼ ቬለ ተናግሯል። ከዚህም በግንቦት ሰባት አባልነት በጸረ ሽብር ህግ ተከሰው 4 ዓመት ከ5 ወር ተፈርዶባቸው 2 ዓመት ተኩል ከታሰሩ በኋላ በይቅርታ ቢለቀቁም ወደ አርባ ምንጭ ሲመለሱ ግን ወከባ እየደረሰባቸው እንደሆነ ይናገራሉ። ያንዳንድ ነገር የተከታተሉ ነው። ስንገባ ስንወጣ እንደልባቸው መንቀሳቀስ አልቻለም። ሌሎች እንደልባቸው ተዝናኑ ነው። 2 ሰዓት ላይ
በስንት የካውና ቦታ ያደረሰ ወራሳ አትሻገርም ብለው ተጋላይ ቀበሌ እንትሮች ታዳቂዎች ነው ካርኖስ ይገሉኝ ነበር እንዳለ ተሰብስቦ ማለት ነው። ያው ሰው እንደልቦ ተንከሳቀሰነን የትም እንዳትሄድ ሁለት ሰዓት ላይ ገና ሁሉ ጫናለ ሌላውን አንድ ሰዓት ነው በጊዜ ምገባ። በፍቃዱ አበበ የሰማያዊ ፓርቲ አባል ሆኖ ወጣቶችን ሲያደራጅ ለአመጽ ታደራጃለህ በሚል 7 አመት እንደተፈረደበትና 3 አመት ተኩል ታስሮ በመረት ሲለቀቅ ደረሰብኝ እያለው እንዲያጫውቶናል። በቤት ውስጥ የባለቤት የሥራ ባልደረቦቿ እንኳን ደስ አለ ለማለት ሌላ ምናምን ነገር ዳቦ አስተፍተው ይዞ መጥተው ነበር እና ልክ በዛን ሰዓት ላይ እየተጫወትን እያለን ከጥታውን የአባያ ክፍለ ከተማ ሊቀመንበር የነበረው ከእንደገና የፍትህና ጸጥታ ዘርፍ ላይ የሚሰራ ዞን ፖሊስ የነበረ ደግሞ በላንድ ክሩዘር ሌሎች አባላትን ጭምር ሞልቶ መጡ። በር ላይ ሌሎች ፖሊሶች ውጭ ሆኑ እንደታጠቁ እነዚህ 3ቱ ገቡ መጥተው ጨበጡ። የሰማነውና ያየነው ነገር ተለያየ አይነት ነገር ነው አሉ። ምንድን ነው የሰማችሁት? ምንድን ነው ያያችሁት? እየጠየቅኳቸው አይ ከጎረቤት ስልክ ተደውሎ ስለ ፖለቲካ ኢሹ ሲወራና ሲነገር እንደነበረ ሲጆለት እንደነበረ ነው ለኛ የተነገረን። አሁን ግን የምናየው ነገር ሌላ ነገር ነው እና እዚያ ለሰዎችም እነሱን አወጣቸው። ሌላ ደግሞ ምንድን ነው ያው ፖሊሶች ዘውትር ቀን በቀን በቤት የመመላለስ ሁኔታና ግቢ ውስጥ የመግባት የመውጣት ሁኔታ ምንም ያናገሩኝ ምንም የሚጠይቁኝ ነገር የለም እና በቃ ለማስፈራራት ዱላ ጠመንጃ ይዘው ታጥቀው ግቢ ውስጥ ይገባሉ ይወጣሉ ይገባሉ ይወጣሉ። እኔም አያቸዋለሁ እነሱም ያዩኛል እና ከፍተኛ ጫናና በደል ነው እየደረሰብን ያለው። በ2008 በግንቦት 7 አባልነት ተከሶ ታስሮ የነበረውና አሁን በመረት መለቀቁን የሚናገረው አቶ በረከት ተገኔ የተባለው የአርባ ምንጭ ከተማ ነዋሪ በበኩሉ ደረሰብኝ ስላለው ወከባ ሲገልጽ ፖሊሶች የተከታተሉ ነው እስከ ቤት ሁሉ አንዴ መጥቶ አጥቶኝ ሄደዋል እና መታወቂያ ለመጠየቅ ሄጄ የሻቢያ መንግስት ይስጥክ አንፈጣም ምናምን አሉ እና እስከ ቤት ድረስ መጥቶ ሁለቴ ምናምን አጥቶኝ ሄደዋል። ለምን እማቆ ነገር የለም። ወንድሙ አባቱና እህቱ ወንድማቸው የግንቦት 7 ታጣቂ በመሆኑ መታሰራቸውን የገለጸው አቶ ባንቶ ሰናበበ በእስር ቤት ቆይታው ከፍተኛ ስቃይ እንደደረሰበት ገልጾልናል። እሱም በ2008 ዓ.ም ተመረተ ታስሮ አሁን በይቅርታ ቢፈታም በከተማው ባለ ስልጣናት ወከባ እየደረሰብኝ ነው ይላል። ስብሰባ ጠርቶ መጠጥታ ዙሪያ የምንሰበስበው አለ። እሺ መጣን ምንድነው ስንል እናንተ ምንም አይነት ፕሮግራም አዘጋጀት አትችሉም፣ ከኛ ጋር መስራት አለባችሁ። ከኛ ጋር ማትሰሩ ከሆነ እንደፈለጋችሁ መሆናችሁም ስራ አታገኙም። እኛ ራሱ ከዚህም በኋላ አንተዋችሁ ምንፈልገው ነገር እናደርጋለን፣ አይደለም ማሰር ማስወገዱ ላይ እንችላለን ነው የተባል ነው። እዛ ማለት ነው እየጠራን እኮ ለውይይት ነው የጠራን፣ ግን ውይይት ሳይሆን ዛቻ ነው፣ ማስፈራሪያ ነው ሰጠን የነበረው እና መታወቂያ ምንም ማግኘት እንደማንችል ከእነሱ ጋር ካልሰራን፣ ከዚህም ባለፈ እየተከታተሉኝ ነው እናጠፋለን። አሁን ህይወት መጣ አደለ፣ ህይወትን እዚህ የምታራበት እዚህ አርባ ምንጭ ከተማ ነው እየተባልኩ ነው ያለሁት። ከዚህም ባለፈ መላው ቤተሰቦቻችን ላይ ጥቃት ለመፈጸም የፈለጉት ነገር ማድረግ እንደሚችሉ ማንም እንደማይጠይቃቸው እየተናገሩ ነው። ይህን የሚናገሩ የቀበሌ አመራሮች፣ ካቢኔዎች፣ ፖሊሶች ናቸው። እኔ ሲሄድ ራሱ እንደዚህ ጥላይን ተጠንቅቄ ነው የሚሄደው። እኔ እንደውም አላመሽም በጊዜ ነው የምገባው በቆጣው ስልክ ሁሉ አሁን ለመጠቀም እየፈራሁ ነው ያለሁት በአሁኑ ሰዓት ማለት ነው። ፖሊስ ዝም ብሎ ቤት ዘው ብሎ ታጥቆ ይገባል ያለምንም እንትን ዘው ብሎ ገብተው ለምሳሌ ለምትጠይቀው ጥያቄ ምንድን ነው ሰላም አይደል እንደ የምንፈለጋችሁ ስትል አይ እኛ ለራሳችን ጉዳይ ነው ይላል። በዚህ ጉዳይ ላይ ለመነጋገር ወደ ከተማዋ ፖሊስ ጣቢያ ስልክ ደውለን ነበረ። ስልኩን ያነሱት ስማቸው መግለጽ ያልፈለጉት የፖሊስ ባልደረባ የተባለው ነገር ውሸት መሆኑን፣ ሆኖም ግን መግለጫ መስጠት የሚችለው የጽህፈት ቤቱ ኃላፊ መሆናቸውን ገለጹልን። በመቀጠልም የጽህፈት ቤት ኃላፊው እንደሚደውሉልን ነግረውን ስልካችን ቢቀበሉም ይህ ዜና እስከተጠናቀረበት ጊዜ ድረስ ስላልደወሉልን ሐሳባቸውን ማካተት አልቻልንም። ለዶቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም። በአፍሪካ ቀንድ ሀገራት ለስደት የሚዳርጉት ምክንያቶችና ህገወጥ የሰው አዘዋዋሪዎችን በሚመለከት የተደረጉ ጥናቶች ውጤት የቀረበበት ስብሰባ በዘሄግ ኔዘርላንድስ ትናንት ተካሄደ። ጥናቱን ያደረገውና ስብሰባውን የሚያዘጋጀው በኔዘርላንድስ የቲልቡርግ ዩኒቨርሲቲ ሲሆን የመቀሌና በኬንያ የታንግዛ ዩኒቨርሲቲዎችም የጥናቱ ተሳታፊዎች ናቸው። በስብሰባው ተመራማሪዎች፣ የመንግስትና መንግስታዊ ያልሆኑ ድርጅቶች ተወካዮች ተገኝተዋል። ከብራስልስ ዘጋቢያችን ገበያው ንጉሴ ተከታዩን ዘገባ ልኮልናል። ለምን ከኤርትራ ስደተኞች በብዛት እንደሚወጡና እንዴት ለህገወጥ የሰው አዘዋዋሪዎች እንደሚዳረጉ፣ ስደተኞችን ስለሚያጋጥሟቸው የአእምሮ ጭንቀትና ስለሚያስፈልጋቸው እርዳታ ጥናቶቹ ያተኮሩባቸው መሰረታዊ ጉዳዮች ነበሩ። ስብሰባውን የኔዘርላንድስ መንግስት የውጭ ጉዳይ ሚኒስትር ተወካይ በንግግር የከፈቱት ሲሆን ውይይቱን ከመቀሌ ዩኒቨርሲቲ የጥናቱን ተሳታፊዎች መርተው የመጡትና በዩኒቨርሲቲው የህዝብ ጥናት ተቋም ዳይሬክተር የሆኑት ፕሮፌሰር ዶክተር ክንፈ አብርሃምና
ጋዜጠኛና በለንደን ዩኒቨርሲቲ ከፍተኛ ተመራማሪ የሆኑት ሚስተር ማርቲን ብላውት መርተውታል። የስብሰባው ተሳታፊዎች በቀረቡት የጥናት ውጤቶችና በአጠቃላይም በአሁኑ ወቅት ስላለው የፈላሲያና ስደተኞች ችግርና በመንግስታት ፖሊሲዎች ላይ በሰፊው ተወያይተዋል። በስብሰባው የቀረቡትን የጥናት ውጤቶችና በመንግስታት የስደተኞች ፖሊሲዎች ላይ ስለሚኖረው ተጽዕኖም እንዲያስረዱን የስብሰባውን አዘጋጅና የጥናቱ መሪ የሆኑትን ፕሮፌሰር ዶክተር ሚሪያም ቫን ሬዝንን ጠይቄያቸው በጥናቶቹ የታዩትን በመጥቀስ አስረድተዋል። First of us, you know, what are the needs that people have in terms of water, in terms of food? በመጀመሪያ ሰዎች ለኑሮ የሚያስፈልጋቸው መሰረታዊ ነገሮችን ማግኘት ያለባቸው መሆኑን፣ ሁለተኛው ሰዎች በአገራቸው በነበሩበት ወቅትና በስደት ወቅትም ያጋጠሟቸው ችግሮች በሕይወታቸው ላይ የሚያሳድሩትን ተጽዕኖ፣ ሶስተኛው የመረጃ ጥያቄ ነው። ሰዎች ለስደት ሲወጡ ወይም ሲገደዱ ሊያጋጥሟቸው የሚችሉትን አደጋዎች እየሰሙና እያወቁ ነው የሚሰደዱት በማለት በጥናታቸው ይህ ለምን እንደሆነ ለማወቅ ጥረት እንዳደረጉ አስታውቀዋል። ፕሮፌሰር ሚሪያም ስደተኞች በሚያጋጥሟቸው ችግሮች ምክንያት ጭንቀት ውስጥ ሲገቡ፣ ፍርሃት ውስጥ እንደሚወድቁና ይህም የሚያገኙአቸውን መረጃዎች በትክክል እንዳይረዱ እንደሚያደርጋቸው፣ በዚህም ምክንያት ወደ ባሰ ችግር ውስጥ እንደሚገቡና ከዚህ ለመውጣትም እርዳታ የሚያሻቸው መሆኑ በጥናቶቹ እንደተረጋገጠ ገልጸዋል። የጥናቶቹ ውጤት በተለይ በአውሮፓ ህብረትና አባል አገሮቹ የስደተኞች ፖሊሲ ላይ ስለሚኖረው አንደምታ ለቀረበላቸው ጥያቄ ሲመልሱም ተስፋው የአውሮፓ ህብረትና ዓለም አቀፍ ተቋማት ሰዎች የደህንነት ዋስትና የሚሹ መሆኑንና ይህን ማግኘት ካልቻሉ በፍርሃት ሊወርቁና ለባሰ ችግርም ከሚጋለጡ በስተቀር ከስደት እንደማያግዳቸው ይረዳሉ የሚል ነው። ስለዚህ የስደተኞችን ፖሊሲዎች በማጠንከር ሰዎችን እንዳይገቡ በመከልከል ብቻ ውጤት ማግኘት አይቻልም በማለት እያልን ያለነው መንግስታት በፖሊሲዎቻቸው ሰዎች ከስጋት እንዲላቀቁና የደህንነት ስሜት እንዲሰማቸው ማድረግ አለባቸው የሚል ነው ብለዋል። What we are saying is, please make sure that within your policies you make space for people to be safe and to feel safe. የቀረቡት ጥናቶች በተለይ በኤርትራ ስደተኞች ላይ ያተኮሩ መሆኑ በሌሎች እንደ ኢትዮጵያ ባሉ አገሮች ያለው ችግር አናሳ ነው የሚል አንደምታ እንዳይሰጥ የሚል አስተያየት በስብሰባው ተነስተዋል። ፕሮፌሰር ሚሪያም ጥናቶቹ ትኩረት ያደረጉት በኤርትራ ላይ መሆኑን አምነው ይህ ግን በኢትዮጵያ ችግር የለም ማለት እንዳልሆነ በተለይ ለዶቼ ቬለ ያስረድተዋል። ይህ የሆነበትን ምክንያት ሲጠቅሱም አንደኛው የጊዜ ጥረት መሆኑን አንስተው፣ ሁለተኛው በኤርትራ ስደተኞች ላይ የሚደርሰውን ችግር ማውሳት ተገቢ ስለሆነና ይህም ብዙ ሊያስተምር የሚችል በመሆኑ ነው በማለት በኢትዮጵያ ላይ ያለውንም ሁኔታ ይገልጻል ብዬ አምናለሁ ብለዋል። I sincerely think that we can also explain better some of the things that are happening in Ethiopia. ገበያው ንጉሴ ለዶቼ ቬለ ራዲዮ ብራስልስ። ስድስት የምስራቅ አፍሪካ ሀገራት በጋራ የሚያስተሳስራቸውን የመሰረተ ልማት ለመገንባት የሚያስችላቸውን ፕሮጀክት ይፋ አደረጉ። ዩጋንዳ፣ ታንዛኒያ፣ ኬንያ፣ ሩዋንዳ፣ ብሩንዲ እና ደቡብ ሱዳን የሚገኙበት የስብስብ ያቀደው ፕሮጀክት 79 ቢሊዮን ዶላር የሚፈጅ ነው ተብሏል። ይህ የተገለጸበት 19ኛው የምስራቅ አፍሪካ ሀገራት ጉባኤ ከዚህም ሌላ በቀጣናው ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ተወያይቷል። ከናይሮቢ ሀብታሙ ስዩም ዝርዝሩን ልኮልናል። የስድስት ሀገራት መሪዎች እንዲሁም የመሪዎች ወኪሎች የተሳተፉበት 19ኛው መደበኛ የምስራቅ አፍሪካ ማህበረሰብ ጉባኤ በዩጋንዳ ካምፓላ ተካሂዷል። የዩጋንዳ፣ ኬንያ፣ ታንዛኒያ፣ ብሩንዲ፣ ሩዋንዳና ደቡብ ሱዳን ርዕሰ መንግስታትና ወኪሎቻቸው በቀጠናው ምጣኔ ሀብታዊና ፖለቲካዊ ሁኔታ ላይ የመከሩበትን ጉባኤ በንግግር የከፈቱት የዩጋንዳው ዮሪ ሙሴቬኒ ናቸው። ሙሴቬኒ በሀገራቱ መካከል ምጣኔ ሀብታዊ ብቻ ሳይሆን ፖለቲካዊ የወል ተሰሰር እየተፈጠረ እንደሆነ ተናግረዋል። East Africa, unlike many regions in the world, ከብዙ የዓለም ቀጠናዎች በተለየ መልኩ የምስራቅ አፍሪካ ቀጠና በምስራቅ አፍሪካ ፖለቲካዊ ፌዴሬሽን ቅርጽ ፖለቲካዊ አንድነትን ግብ ለማድረግ የሚያስችል በቂ ተመሳሳይነትና ተገጣጣሚነት አለው። ተደራዳሪዎቻችን በኮንፌዴሬሽኑ በቅድመ ርምጃና በኮንፌዴሬሽኑ የሕገ መንግስት ረቂቅ ማዕቀፍ ላይ ተስማምተዋል። የጉባኤው ተሳታፊዎች በመጣኔ ሀብትና ንግድ ጉዳይ የተለያዩ ርዕሶችን አንስተው የተወያዩ ሲሆን
ከነዚህ መካከል የፖለቲካና ምጣኔ ሀብት ማህበረሰቡ ከአውሮፓ ህብረት ጋር ሊኖረው ስለሚገባው የንግድ ስምምነት የመከረበት አፍታ ይጠቀሳል። ተሳታፊ ሀገራት ከቀረጥና ከስፍር ነጻ የሆነ የንግድ መሰረት ላይ በተለያዩ ግዚያት ልዩነት ስላሳዩ አንድ ወጥ ስምምነት ሊገኝ አልቻለም። አሁን ለጊዜው መግባባት የተደረሰበት ሐሳብ ሀገራቱ ከአውሮፓ ህብረት ጋር የሚኖራቸውን የንግድ ግንኙነት በተናጠል እንዲወስኑበት ነው። ኬንያና ሩዋንዳ የአውሮፓ ህብረት ጋር በሚኖረው የንግድ ልውውጥ ዙሪያ ቀደም ብለው የተስማሙ ቢሆንም ታንዛኒያ ግን እንዲህ ያለው የንግድ ቢህል የሀገሬን አምራቾች ይጎዳል በሚል እስካሁን ድረስ አልተስማማችም። በጉባኤው ላይ ከተነሱ ፖለቲካዊ ጉዳዮች አንዱ የደቡብ ሱዳን ጉዳይ ነው። ፕሬዝዳንት ሳልቫ ኪር በቅርቡ ካለውጤት የተበተነው የሰላም ምክክር ላለመሳካቱ አሜሪካንን ወቅሰዋል። የምስራቅ አፍሪካ ማህበረሰብን ድጋፍና ቁርጠኝነትም ጠይቀዋል። ከመስራቅ አፍሪካ ማህበረሰብ አባላት የምጠይቀው እንዲሁ እንደተቀመጣችሁበት ሁኔታ በጥምረት እንድትቆዩ፣ አባል ሀገራት በማንኮታኮት የፈለጉትን ሀብት ለመውሰድ በሚፈልጉ ሀገራት ዛቻ እንዳይደርስባቸው እንድታደርጉ ነው። ሌላውና ትልቅ ትኩረት ያገኘው የጉባኤው ክፍል አምስት ሀገራትን ተጠቃሚ ያድርጋል የተባለለት ግዙፍ የመሰረተ ልማት እቅድ ነው። እሁን እንዲሆን 78 ቢሊዮን የአሜሪካን ዶላር የሚያሻው እቅድ ድንበር ተሻጋሪ የባቡር ሐዲድ ግንባታ፣ የኤሌክትሪክ ማመንጫ ግንባታ፣ የነዳጅና ጋዝ ማውጣት ስራዎችን በአስር ዓመታት ውስጥ ለመከወን የወጠነ ነው። ሆኖም የገንዘቡ መጠንና የሀገራቱ የአሁን ሀቅም አለመመጣጠን ያሰጋቸው ድምፃቸውን አሰምተዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ስለ 78 ቢሊዮን የአሜሪካን ዶላር ነው እየተነጋገርን ያለ ነው። ግልጽና ታማኝ መሆን አለብን። ይሄ ገንዘብ በአሁኑ ጊዜ ካለው የመንግስታት የማስተባበር ሀቅም በላይ ነው። ለዚያውም ደግሞ የደህንነት፣ የትምህርት፣ የጤናና ሌሎች አገልግሎቶችን እየሰጠን ባለንበት ሁኔታ ስለሆነም ካለ ጥርጥር በተራቀቀ ሁኔታ መሰረተ ልማቶቻችንን በገንዘብ ለመደገፍ የሚያበቁ ሌሎች መንገዶችን መመልከት መጀመር አለብን። To finance our infrastructure. ለዶቼ ቬለ ለተጠናቀረው ዘገባ ሀብታሙ ስዩም። ሳውዲ አረቢያ ከፍተኛ የጦር አዛዦቿን ባልተለመደ መልኩ ቀያየረች። የጦር ኃይሎች ጠቅላይ ታማዦርሹም የአየር ኃይል ጠቅላይ አዛዥም ሆነ የምድር ጦር አዛዥ የነበሩት ከፍተኛ ጀነራሎች ከነበሩበት ኃላፊነት ተነስተዋል። በተጨማሪም ከፍተኛ የሲቪልና የሀገር አስተዳደር የሥራ ኃላፊዎችም ሹምሽር ተደርጓል። በተለይ በከፍተኛ የጦር አመራሮቹ ሹምሽር የተለያዩ አስተያየቶች እየተሰጡ ነው። መውጫ ያጣውን የየመን ጦርነት በተለየ ዘይቤ ለማስተናገድ ነው የሚሉ መላምቶች በአንድ በኩል፣ ለወጣቱ አልጋ ወራሽ መሐመድ ቢን ሰልማን ቀጣይ ስልጣን መንገድ መጥረግ የሚሉ ደግሞ በሌላ በኩል ይነሳሉ። በሚቀጥለው ሳምንት በእንግሊዝ ጉብኝት ለማድረግ መርሃ ግብር የያዙት አልጋ ወራሽ መሐመድ ቢን ሰልማን በየመን በሰላማዊ ሰዎች ላይ ሳውዲ መራሹ ወታደራዊ ኃይል በሚያደርሰው ተደጋጋሚ ነቀፌታ ለሚያደርሱባቸው የአሜሪካና የአውሮፓ ባለስልጣናት ለውጥ ማድረጋቸውን ለመግለጽ ሊጠቀሙበት እንደሚችሉም ተንታኞች ያብራራሉ። ከሪያድ ስለሽሽብሩ ተጨማሪ ዘገባ አለው። በጦር ሰራዊት ብዛት ከዓለም 25ኛ ደረጃ ላይ የምትገኘው ሳውዲ አረቢያ በአመታዊ ወታደራዊ ባጀት ግን ከአሜሪካ፣ ቻይናና ሩሲያ ቀጥላ በአራተኛ ደረጃ ላይ እንደምትገኝ ወቅታዊ መረጃዎች ያመለክታሉ። ለግሪጎሪያው 2018 የበጀት ዘመንም 56 ቢሊዮን ዶላር መድባለች። በትላንትናው ዕለት በመንግስታዊው ቴሌቪዥን እንደተገለጸው የጦሩ ጠቅላይ ኤታ ማጆር ሹም የነበሩት ጀነራል አብዱራህማን ቢን ሳሌህ ከስልጣናቸው ተነስተው የንጉሱ ምክር ቤት ወታደራዊ አማካሪ ተብለዋል። በርሳቸው ምትክም የአየር ኃይል አዛዥ የነበሩት ጀነራል ፋይድ ቢን ሐሚድ አል ራዋይሊ ጠቅላይ ኤታማዦር ሹም ተደርገዋል። የምድር ጦር አዛዥ ጀነራሉም ከቦታቸው ተነስተዋል። የሶስቱም ታላላቅ የጦር ክፍሎች የበላይ አለቆች በተመሳሳይ ወቅት ካላፊነት መነሳት እንዲሁም የሌሎች በርካታ የሲቪልና ወታደራዊ ሹመኞች ሹመት እና ሽረት የመካከለኛው ምስራቅን የፖለቲካ ተንታኞች ቀልብ ስቧል።
ለሁለት ሳምንት ደርሶ መልስ ተብለው የገቡበት የየመን ጦርነት ሶስተኛ አመቱ ሊይዝ መቃረቡ ወደፊትም መውጫው መቼ እንደሆነ ለማወቅ ማስቸገሩ የሳውዲ መንግስትንም በእነርሱ የጦር ሰራዊት ስር የተሰባሰቡትን ያካባቢው ሀገራትንም ሆነ ጉዳዩ በቅርብም ሆነ በርቀት የሚከታተሉ ሀገሮችን ባሳሰበበት ሰዓት የጀነራሎቹ ሹምሽር የመገናኛ ብዙሃን ርዕሰ አንቀጽ መሆኑ የሚጠበቅ እንደሆነ አንድ ስም ያይጠቀስ ያሉ አሳይ ሰጪ ይናገራሉ። ከዚህም በላይ የሳውዲ መንግስት የመን ላይ እስካሁን የሄደበት መንገድ መስተካከል እንዳለበት መወሰኑን ወይንም የተለየ መንገድ ሊከተል መምረጡን ያመለክታል ይላሉ። የሳውዲ መንግስት ተጨማሪ ማብራሪያ ያለመስጠቱ ውሳኔውን ለመላምቶች ክፍት አድርጎታል። የመካከለኛው ምስራቅ የፖለቲካ ሀያ ሲሆኑት ማጁብ ዘዋሪ ለአልጀዚራ ቲቪ እንደተናገሩት የሳውዲ ወታደራዊ ሹምሽር የተራዘመው የየመን ጦርነትና የፈጠረው ሰፊ ማህበራዊ ቀውስ ውጤት ነው። ተንታኙ እንዳሉት ሳውዲ መራሹ ጦር በየመን ብዙ ጥፋትና ትንሽ ውጤት ነው ያስገኘው። The war in Yemen, there is a serious failure when it comes to the Saudi Arabia. There is a growing criticism from international community. በየመን እየተደረገ ያለው ጦርነት ከአስተባባሪዋ ሳውዲ አረቢያ አንጻር ስታየው ዓለም አቀፍ ደረጃ ከፍ ያለና ተረጋጋሚ ወቀሳን ፈጥሯል። እናም ሳውዲ አረቢያ አሁን የያዙትን መንገድ እንዲያስተካክሉ ተረጋጋሚ ጫና ተደርጎባቸዋል። እንደኔ ሳውዲ አረቢያ የተዘጉ የአውሮፕላን ጣቢያዎችን መሆኑ ወደቦችን በመክፈት ለዓለም አቀፍ ማህበረሰብ በጎ ምላሽ የምትሰጥ ይመስለኛል። ሌሎች ተንታኞች ደግሞ አልጋውራሽ መሐመድ ቢን ሰልማን በሚከተለው ሳምንት በእንግሊዝ ለያዙት የጉብኝት መርሃ ግብርና ከጠቅላይ ሚኒስትር ቴሬዛ ሜይ ጋር ለሚኖራቸው የሁለትዮሽ ጋራ ውይይት በተለይ ተረጋጋሚ ቅሬታ በሚቀርብበት የየመን ጦርነት ስልት ላይ ትኩረት ሰጥተው እየሰሩ መሆናቸውን ለማስገንዘብ ይረዳዋል ይላሉ። ሳውዲ አረቢያ ለመከላከያ ከመተደበው ከፍተኛ ባጀት አንጻር ተቋሙን ለማዘመንና ቢያንስ 50 በመቶ መሳሪያዎችን በሀገሯ ለማምረት ራይ 2030 እቅዷ ላይ አስቀምጣለች። አንዳንድ ተንታኞች ደግሞ ሹምሽሩ የዚህ መከላከያዋን በራሷ አቅም ለማምረት የያዘችው እቅድ አካል እንደሆነ ያሰምሩበታል። በብዙ ሀገሮች ባልተለመደ ሁኔታ ሳውዲ አረቢያ ወታደራዊ ቁሳቁሷን ተተኳሽ ጥይትንም ሆነ አልባሳትን ጨምሮ ሙሉ በሙሉ ከውጭ ሀገር ነው የምትገዛው። ያም ሆነ ይህ አዛውንቱ ንጉስ ሰልማን ቢን አብዱል አዚዝ ታማኝ ጀነራሎቻቸውን ቁልፍ ቦታ ላይ ከማስቀመጣቸው ጀርባ የወጣት ልጃቸው ያልጋ ወራሹ መሐመድ ቢን ሰልማን ይሁንታ እንደማይጠፋበት ብዙዎች አስመረውበታል። ስለዚህ ሽብሩ ለዶቼ ቬለ ሪያድ አድማጮች የምሽቱ የዜናና የዜና መጽሔት ጥንቅር በዚሁ አበቃ። የምትከታተሉት ቦን ከተማ ከሚገኘው ዶች ቬለ ራዲዮ የሚተላለፈውን የአንድ ሰዓት ስርጭት ነው። የኢትዮጵያ ፖለቲካ ዛሬም ያልፈታቸው በርካታ ፈተናዎች ከፊቱ ተጋርጠዋል። የቀጣዩ ጠቅላይ ሚኒስትር ማንነት አልታወቀም። ህዝባዊ ተቃውሞዎች አሁንም አልበረዱም። እነዚህ ኩነቶች በኢትዮጵያ ኢኮኖሚ ላይ ብዥታን ፈጥረዋል። የኢኮኖሚ ባለሙያዎች ያገሪቱ ምጣኔ ሀብት ወደ በለጠ መቀዛቀዝ ሊገባ ይችላል የሚል ስጋት አላቸው። ተከታዩ ከኢኮኖሚው ዓለም ይህን ይቃኛል። ለዝግጅቱ ሸቴ በቀለ። ከኢኮኖሚው ዓለም በገዛ ፍላጎቴና ፈቃዴ የኢሃደግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ። ተከታታይ ተቃውሞዎች፣ የሥርዓት ለውጥ ጥያቄ፣ የጠቅላይ ሚኒስትሩ ስንብትና ተተኪ ፍለጋ። የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ከጥቂት ቀናት በፊት እንደተናገሩት ይነሱ የነበሩ ጥያቄዎች ሳይፈቱ በመቅረታቸው አገሪቱ ከሰባት ወራት በኋላ ወደ አስቸኳይ ጊዜ አዋጅ ተመልሳለች። መጀመሪያ ካቢን እንደሁላችሁም እንደምታውቁት የተወሰነ ሰላም መረጋጋት በርካታ ቦታዎች ላይ ታይቷል። በፍጥነት መሰራት ያለባቸው ስራዎች ባለመሰራታቸው አንዳንድ ይነሱ የነበሩ ጥያቄዎችም በወቅቱ ሳይፈቱ በመቅረታቸው ችግሩ በተለያየ ቦታዎች ላይ እየተከሰተ ቆይቶ በሂደት እናንተም ጋር ሆነን በተደጋጋሚ እንደሰራ ነው በጸጥታ ምክር ቤቱም እየተገናኘን ችግሩን ለመፍታት በመደበኛው አሰራር ሞክረን በዛ ባሰብነው ፍጥነት ባለመሄዱና በዛ መሰረት ለንገታው ባለመቻላችን ወደ አስቸኳይ ጊዜ አዋጅ ተመልሰን ገብተናል። ጠቅላይ ሚኒስትሩ ስልጣን ለመልቀቅ መወሰናቸውን ካሳወቁና የአስቸኳይ ጊዜ አዋጅ ከተደነገገ በኋላ
በገዢው ግንባር አባል ፓርቲዎች ዘንድ አለ የሚባለው ልዩነት እያደገ መምጣቱን የሚጠቁሙ ምልክቶች ታይተዋል። የገዢው ግንባር የገጠመው ተቃውሞ መልኩን ይቀይር እንደሆነ እንጂ መቋጫ አላገኘም። በሰፋፊ የመሰረተ ልማት ግንባታዎች የሚንደረደረው የኢትዮጵያ ምጣኔ ሀብታዊ እድገት ዓለም ባንክን በመሳሰሉ ተቋማት ቢወደስም አሁንም ያልፈታቸው በርካታ ጥያቄዎች አሉ። የአገሪቱ ምጣኔ ሀብት ላለፉት 3 አመታት ገዢው ግንባር በተገዳደረው ህዝባዊ ተቃውሞ ሁነኛ ሲፈተን ቆይቷል። ገና በእማደግ ላይ ያለ ኢኮኖሚ ነው። ለረጅም አመት የተከማቸ የልማት ጥያቄዎች ያሉበት ኢኮኖሚ ነው። ያለፉት 13 አመታት እድገት የራሱ ለውጦችን ማድረግ ቢችልም ገና ያልተመለሱ በጣም ብዙ የእውነት የኢኮኖሚ እድገቱ መምጣት ከቻለ የሚፈታቸው ብዙ የተከማቸ የልማት ጥያቄዎች አሉ። ከዛ አንፃር ለዚህ ኢኮኖሚ ከዚህ በላይ የውሳኔ እስተት ችግር፣ የፖለቲካ አለመረጋጋት ችግር ይጠቅመዋል ብያለሁ። ከዚህ በላይም ኢኮኖሚው የእውነት መሸከም የሚችል አይመስለኝም። የኢኮኖሚ ባለሙያው አቶ ጌታቸው ተክለማርያም ናቸው። መንግስት በኢኮኖሚ ውስጥ ያለው አስተዋጽኦች የመንግስትን ስቴቢሊቲ ይፈልጋል፣ መረጋጋት ይፈልጋል። ተለያዩ ደረጃ ባሉ የመንግስት መዋቅሮች ውስጥ ያለ መረጋጋት እና ተናቦ የመስራት ሁኔታ፣ ከዛ ውጪ ደግሞ ከላይ ወደ ታችም ሆነ ከታች ወደ ላይ የሚፈሱ መረጃ ፍሰቶች በአግባቡ ተፍተሳቸው ግዴታ ነው። በዚህ ሁኔታ ከዛ ውጪ በተለያዩ እርከኖች ውሳኔ መሰጠት የሚፈልጉ ፔንዲንግ የሆኑ ነገሮች በታችኛው የመንግስት እርከን የሚሰጡ ውሳኔ ነገሮች በታችኛው የመንግስት እርከን፣ ከፍ ባለው የመንግስት እርከን ውሳኔ መስጠት ያለባቸው ኢሹዎች ደግሞ ከላይኛው የመንግስት እርከን ተገቢ የሆነ ውሳኔዎች ማግኘት አለ። እነዚህ ሁሉ በመንግስት መዋቅር ውስጥ ያለ መረጋጋትን የሚጠይቁ ነገሮች፣ ባልተረጋጋበት ሁኔታ እነዚህ ሁሉ የሚፈልጉትን የውሳኔ አሰጣጥ በአግባቡና በተገቢው ፍጥነት በተገቢው ሁኔታ በተገቢው ሰዓት መስጠት ይቻላል የሚል አንድምታ ማንም ጋር አይኖርም። ባለፉት 10 አመታት ከውጭ ሀገራት ወደ ኢትዮጵያ የገባው የባለወረቶች ገንዘብ በአምስት ጥፍ ገደማ አድጓል። የኢትዮጵያ ኢንቨስትመንት ኮሚሽን ይፋ ባደረገው መረጃ መሰረት በጎርጎሮሳዊው 2007-2008 ዓመተ ምህረት 816 ሚሊዮን ዶላር የነበረው የውጭ መዋለ ንዋይ በ2016-17 ዓመተ ምህረት ወደ 4 ቢሊዮን ዶላር ገደማ አድጎ ነበር። አገሪቱ ከውጭ መዋለ ንዋይ ያገኘችው ገንዘብ በተቃውሞ ሳቢያ መቀዛቀዙ ግን አልቀረም። የተቃውሞ ፖለቲከኛው አቶ ግርማ ሰይፉ የአገሪቱ ፖለቲካዊ ቀውስ የበለጠ ጫና ሊያሳድር እንደሚችል ይናገራሉ። የውጭ ኢንቨስተሮች ኢንቨስት ለማድረግ በጣም ብዙ የሚያያቸው ነገሮች አሉ። ዋናው ነገር ደግሞ አንዱ ይሄ ተገማችነት ነው። ይሄ መንግስት ለረጅም ጊዜ በኃላፊነት ወስዶ እንዲያደርግልናል ይሄ መንግስት ቢወርድ የሚቀጥለው ይህንን ያስቀጥላል የሚል አይነት አስተሳሰቦች ማደግ አለባቸው። እንደዛ እየሆነ አይደለም። ከዛ ውጭ ግን አሁን ኢትዮጵያ ውስጥ ኢንቨስት እያደረጉ ያሉ ሰዎች ትልልቅ ኢንቨስተር የምንላቸው በጣት የሚቆጠሩት ለምሳሌ አላሙዲንን ብትወስድ ወይም ደግሞ ዳንጎ ብትወስድ ሁለቱም ዓለም አቀፍ ደረጃ በተጠኑ የኢንቨስት ስታንዳርዶች አይደለም ኢንቨስት የሚያደርጉት። እነሱ ሌላ አይነት የዲሲሽን ነው የሚጠቀሙት። አላሙዲን ትውልድ ኢትዮጵያዊ ስለሆኑ ነው ዳንጎቴን አፍሪካንኛ ካላለማን ማን ያለማታል እና ሪስክ እንውሰድ የሚል እንትን በመውሰዱ ነው የሚያለሙት። ሌሎቹ ኢንቨስተሮች ግን ወደ ኢትዮጵያ ሊመጡ የሚችሉበት ምንም ምክንያት የላቸውም። እንኳን የአስቸኳይ ጊዜ ታውጆ አይደለም የታመቀ የግጭት አቅም አላት ተብላ በምትገመት ሀገር ውስጥ ገንዘባቸውን አምጥተው ኢንቨስት ሊያደርጉ አይችሉም። እና እነዚህ ነገሮች ትልቅ የሆኑ ችግሮች ናቸው። ኢትዮጵያ ከምዕራባውያን መንግስታት የምታገኘው እርዳታ፣ ቻይናን ከመሳሰሉ አገሮችና እነ ዓለም ባንክን ከመሳሰሉ ተቋማት የምትወስደው ብድር ላይ ምን ጫና ይኖረዋል? አገሪቱ ለዓለም ገበያ ያቀረበችው ዩሮ ቦንድስ? አቶ ጌታቸው፣ ምዕራባውያን ደግሞ በፖሊሲ ረገድ ያልተስማሙበት ሁኔታ ካለ እነሱ እንደ ፕሪንስፕል እንወስዳቸዋለን የሚሉትን ነገሮች ሰፖርት የማያደርግ ከሆነ እጃቸውን ያዝ ማድረጋቸው አይቀርም። ለእርዳታ የሚያወጡት ገንዘብ ከህዝብ ተሰብስቦ የሚመጣ ገንዘብ ስለሆነ ሀገራቸው ላይ ተጠያቂነት አለባት። ከዛ አንጻር እጃቸውን ሰብሰብ ማድረጋቸው ኦር ደግሞ እስቲ ሁኔታዎች እስከሚረጋጉ ድረስ አንዳንድ የፕሮጀክት ውሳኔዎችን እናቆይ ማለታቸው ኦር ደግሞ እንግዲህ ችግሩን ለመፍታት በአንድም በሌላም መልኩ ጥረት ማድረጋቸው የማይቀር ነው። ስለዚህ በዛ ረገድ የራሱ የሆነ ጫና ይኖረዋል ብዬ አስባለሁ። ከብድር አንጻር ስንመለከት እንግዲህ የሀገሪቷን የብድር ቅንብር ብንመለከት አብዛኛው ብድር የሚመጣው ከቻይናና ከመልቲናሽናል ፋይናንሽል ኢንስቲትዩሽንስ ከምንላቸው ከነዚህ ከዓለም ባንክ ከመሳሰሉት ተቋማት የሚመጣ
የብድር ገንዘብ ነው። እነሱ ከመንግስት ጋር በሚኖረው ስምምነት ረገድ የረጅም አመት እንደያዎችን ግምት ውስጥ አስገብተው የሚከናወኑ ስለሆኑ፣ ቻይና ደግሞ እንዲሁ ሀገራቱ የውስጥ እንቅስቃሴዎች ውስጥ አልቃ መግባትን እንደ ፖሊሲ የማትፈቅድም ስለሆነች በብድር ረገድ የሚደረገው እንቅስቃሴ ብዙ አፌክትድ ይሆናል ብዬ አላስብም። ሌላ የፋይናንሲንግ ስትሪም እንግዲህ አፌክትድ የሚሆነው እንዳየነውም ይሄ የዩሮ ቦንዱ እንቅስቃሴ ነው። ቦንዱ ላይ ኢንቨስት ያደረጉ ሰዎች የሚያገኙት ኢንቨስትመንት ነው ማለት የሪተርን መጠን ይልድ ይባላል። እሱ ግን እየቀነሰ መጥታለች። ሲግኒፊካንት ላይ አፌክትድ ሆናል። ኢሜጅም ላይ እሱ ኢምፓክት አለው። ባይ ዘ ወይ አሁን ባለው ሁኔታ ስለ ኢትዮጵያ ኢኮኖሚ ያላቸው መረጃ ጥቂት ስለሚሆን ብዙ ኢንተርናሽናል ኢንቨስተሮች እንደ አመላካች ይወስዱታል። ስለዚህ የቦንዱ ይልድ ቀነሰ ማለት ኢኮኖሚ ውስጥ ያለው አለመረጋጋት ጨምሯል የሚለውን ነገር ስለሚወስዱ ሌሎችም የኢኮኖሚ እንቅስቃሴዎች ላይ የሚኖራቸው አወንታዊ አመለካከት አፌክትድ መሆኑ አይቀርም። ኢህአዴግ ሊቀመንበሩን ለመምረጥ ሽር ጉድ እያለ ነው። በአገሪቱ ህገ መንግስት መሰረት በምክር ቤቱ ውስጥ አብላጫ መቀመጫ ያለው ፓርቲ የአገሪቱን ጠቅላይ ሚኒስትር ይሾማል። የኦህዴዱ አቶ አብይ አህመድ፣ የብአዴኑ አቶ ደመቀ መኮንን አሊያም የደኢህዴኑ አቶ ሽፈራው ሽጉጤ የጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ወንበርን ለመረከብ ይወዳደራሉ ተብሎ ይታመናል። የጠቅላይ ሚኒስትር ለውጥ ለአገሪቱ የፖለቲካው ጥንቅጥ የሚያመጣው ለውጥ አይታወቅም። እስከዚያው ድረስ ግን ኢኮኖሚውን ያንገራግጨዋል። አሁንም አቶ ጌታቸው ከላይኛው የፖለቲካ አርከን ጀምሮ የምናያቸው እርግጠኝነት ያለመኖር ሁኔታዎች በኢኮኖሚ ተጫዋቾቹም ውስጥ እንደሱ አይነት ፍራቻ፣ ዳተኝነት፣ ቆይ እስቲ እንየው አሁን ደግሞ ምን ይመጣ ይሆን የሚል አይነት ስሜቶችን መፍጠራቸው አይቀርም። ስለዚህ በእሱም በተለያየ መልኩ ነው ባይ ዘ ወይ የሚገለጠው። ስራ እየሰራ ያለው ኢንቨስተር ከሆነ ቆይ እስቲ አሁን ያለው የሀገሪቱ ሁኔታ ወደ እርግጠኝነት እስከሚሄድ ድረስ ውሳኔን ሪኮንሲደር ማድረግ አለብኝ የሚልበት አንድምታ አለ። ተጓዥ ከሆነ ወደ ኢትዮጵያ መጥቶ የተለያዩ ነገሮችን የሚሰራ ቱሪስትም ከሆነ አሁን ባለው የፖለቲካ እርግጠኝነት አለመኖር ውስጥ መጓዝን አይፈልግም። ኦን ቶፕ ኦፍ ዳት ኦፍ ኮርስ የተለያዩ ኤምባሲዎች በየጊዜ የሚያወጣቸው የጉዞ መግለጫዎችም እንዳሉ ሆኖ ማለት ነው። ስለዚህ ተጓዥም ከሆነ እንደሱ፣ ሌላ የኢኮኖሚ ፕሌየርም ከሆነ ለምሳሌ ኢምፖርተር ከሆነ ኤክስፖርተር ከሆነ ሪቴይለር ከሆነ ሆልሴለር ከሆነ የተለያዩ የኢኮኖሚ ፕሌየሮች የራሳቸው የሆነ ይህንን ነገር የሚያስተናግዱበትን እርምጃዎች ይወስዳሉ። ኢምፖርት የምታደርግ ከሆነ ወይ ቶሎ ኢምፖርት ማድረግ ትፈልጋለህ ወይ ደግሞ ቆይ እስቲ ዘግቼ ኢምፖርት ላድርግ ትላለህ። ኤክስፖርተር ከሆነ የተለያየ ሁኔታ ተገዢዎቹም የሚመጣ የራሱ የሆነ ጫና አለ። እሱንም ቢራ አድርጎ ኤክስፖርት ማድረግ ሊኖርበት ይችላል። ስለዚህ ኮስት ኦፍ ዱይንግ ቢዝነሱ ከፍ ይልበታል ማለት ነው። እንደ ኤክስፖርተር አንሰርቴኒቲው የራሱ የሚያስከፍላቸው የራሱ ኮስቶች ስላሉ። አቶ ጌታቸው የአገሪቱ የምጣኔ ሀብት ድርቅን ጨምሮ ላለፉት በርካታ ዓመታት ፈተናዎች አልፏል ይላሉ። ጊዜው ወሳኝ እንደሆነም ይናገራሉ። እንደ ወሳኝ የምንላቸው የኢኮኖሚ አላባዎችን ብንመለከት አሁንም ተጋላጭነታቸው ቀንሷል የምንልበት ደረጃ ላይ አልደረሱም። እንደው እንደ ኢኮኖሚስት ስትመለከተው የሚጠቅመው ይሄ መገመት የሚችል ነገር ፕሬዲክቲቢሊቲ ነው የጠፋው። አሁን እንደ ኢኮኖሚ ተዋናይም የምትፈልገው ኦፍኮርስ ሁሉም ኢኮኖሚ ውስጥ መንገጫገጦች አሉ፣ ግን መገመት የሚችሉ መንገጫገጦች አሁን ይሄ መገመት የሚችልበት መጠን በጣም እየቀነሰ የማይገመትበት መጠን እየጨመረ እየመጣ ነው። ስለዚህ አሁን ባለው በጣም ዝቅተኛ የሆነ የመገመት ሁኔታ ረጅም እንደዚህ አይነት ነገሮችን መሸከም የምንችልበት አቅም የለም። በቃ ይሄ ደግሞ ከመሰረታዊ የኢኮኖሚ ተጋላጭነቶቹ አንጻር የሚመጣ ነው። ብዙ መፍታት ያለብን የተቀመጡ የቤት ስራዎች አሉብን ከኢኮኖሚው አንጻር። ስለዚህ እነሱ ጊዜ የሚሰጡ አይደሉም። ከዚህ አንጻር ለዛ ነው መንግስትም በመዋቅር ውስጥ ያለውን አለመረጋጋት በአግባቡ በቶሎ ተፈቶ መደበኛ የውሳኔ አሰጣጥና የፖሊሲ አወጣት ስርዓቶች ወደ ቦታው መምጣት አለባት። አለበለዚያ ግን የበለጠ ኢኮኖሚውን ወደ ማቀዛቀዝ ነው የምንመራው። ተጋላጭነቶቻችን ባልቀነሱበት ሁኔታ ደግሞ የዚህ ነገር ውጤቱ ብዙውን ህብረተሰብ እየጎዳ የሚመጣ ነው። ስለዚህ ከዛ አንጻር በጣም ወሳኝ የሆነ ሰዓት ላይ ነን ያለ ነው ብዬ ነው ማስበው። አድማጮቻችን፣ የዛሬው መሰናዶ በዚሁ ጠናቋል። እሸት የበቀለ ነኝ። ጤና ይስጥልኝ። ይህ ዶይቼ ቬለ ነው። በቅርቡ ይፋ የተደረገ አንድ የዳሰሳ ጥናት ዋትስአፕ የተሰኘው የመልእክት መላለኪያ አፕሊኬሽን በአብዛኞቹ የአፍሪካ ሀገራት ተወዳጅና በርካታ ተጠቃሚ ያለው መሆኑን አመላክቷል። ከሌሎች አፍሪካ ሀገራት በተለየ ግን በኢትዮጵያ ይበልጥ ተጠቃሚዎችን እያፈራ የመጣው
ቴሌግራም የተሰኘው አፕሊኬሽን መሆኑንም ጥናቱ ጠቁሟል። የዛሬው የሳይንስና ህብረተሰብ መሰናዷችን ቴሌግራም በኢትዮጵያ ተመራጭ የሆነባቸው ምክንያቶች ይፈትሻል። ያዘጋጀው ተስፋለም ወልደየስ ነው። ሳይንስና ህብረተሰብ። የአንድ አመቱ ኢብራሂም አህመድ በአማራ ክልል ደቡብ ወሎ ዞን ውስጥ ባለችው አቀስታ ከተማ ነዋሪ ነው። የኮሌጅ ትምህርቱን ጨርሶ የተለያዩ ስራዎችን እየሰራ የሚገኘው ኢብራሂም ለወቅታዊ መረጃዎች ቅርብ ነው። የሀገር ውስጥም ሆነ የባህር ማዶ መረጃዎችን ማግኘት ሲፈልግ በዋናነት የሚገለገለው ተንቀሳቃሽ ስልኩን ነው። ስልኩን ከኢንተርኔት ጋር አገናኝቶ ከእግር ኳስ እስከ መዝናኛ፣ ከዕለታዊ ዜና እስከ ቪዲዮዎች ያስሳል። በኢትዮጵያ ያለው የኢንተርኔት ፍጥነት እንኳን እንደ አቀስታ ባለች ትንሽ ከተማ ይቀርና በመዲናይቱ አዲስ አበባም ዘገምተኛ ነውና ኢብራሂምም ለዚህ መፍቴ አማራጭ ማፈላለጉ አልቀረም። የዛሬ አመት ገደም እንደተለመደው የኢንተርኔቱን ዓለም ሲያስስ ከአዳዲስ አፕሊኬሽኖች ጋር ይገጣጠማል። አፕሊኬሽን ላይ በፕሌይ ስቶር ስልኬን አንዳንድ ይጎረጉር ነበርና ኢንስታግራም፣ ቴሌግራም እናም ነገሮችን ሳገኝ ግን ኢንስታግራም በጣም ለስልክ ቢዚ ያረጋል። ሲከተል ደግሞ በጣም ብዙ ካስተመርም የለውም። ግን ቴሌግራም የኢትዮጵያ ህዝቦች አሉ ፔጆች እናም ሳገኝ በዛ ላይ ስልክ ሬሴቭ የምታረጋቸው ሲመጡልህ ቴሌግራምን የተሻለ አድርገህ ትጠቀማለህ። እንደውም በቃ ዝቅተኛ ኔትወርክ ራሱ ያንቀሳቀሰዋል። ለምሳሌ ስልክ ላይ በቁጥር እስከ 5 ኔትወርክ ድረስ ይደረደራሉ። 3 ሁለት ነው ራሱ ይሰራል። ሲከተል ደግሞ የፎን ዳታ 3G እና 2G ሆኖ እና ደግሞ ኤ ሆኖ ማለት ነው ይሰራሉ። ኢብራሂም በአለም ላይ ወደ 200 ሚሊዮን ገደማ ተጠቃሚ ያለውን የቴሌግራም አፕሊኬሽንን በስልኩ ላይ ከጫነ በኋላ ለሁለት ወር ያህል ሳይጠቀምበት ቆይቷል። ከቴሌግራም ጋር ተመሳሳይ አገልግሎት የሚሰጡት WhatsApp እና Imo በስልኩ ላይ ስለነበሩ ቀድሞ የሚያውቃቸውን እነርሱን መጠቀም ቀጥሎ ነበር። ቴሌግራም ተጠቃሚ ወዳጆቹ የሚነግሩትን ከሰማ በኋላ ግን አፕሊኬሽኑን መሞከር ያዘ። ከዚያ በኋላ ደንበኝነቱን አጸና። ዘመዶችን ለመጠየቅ ኢሞና ዋትስአፕ ተጠቀማለሁ። አዳዲስ ነገሮችን ለማግኘት ደግሞ ቴሌግራምን ተጠቀማለሁ። ብዙ ጊዜ ድምጾችን ሼር አረጋግበታለሁ። በዛ ላይ ደግሞ የተለቀቁ ቪዲዮዎችና እንዲሁም ደግሞ በድምጽ የወረዱ ነገሮች አሉ። እነሱን ሊንካቸው ስለሚላካብሩ ሊንካቸውን አወርድበታለሁ። እንደ ኢብራሂም ሁሉ በኢትዮጵያ ያሉ የኢንተርኔት ተጠቃሚዎች በሀገር ውስጥም ሆነ በውጭ ካሉ ወዳጅ ዘመዶቻቸው ጋር ለመገናኘት ካንድም 2-3 የመልእክት መላላኪያ አፕሊኬሽኖችን በስልኮቻቸው ይጫናሉ። አንዱ ለግንኙነት ሲያስቸግር በሌላው ይሞክራሉ። ባለፉት ጥቂት አመታት በብዙ ኢትዮጵያውያን አፍ ሰማቸው ተደጋግሞ የሚነሳው Viber እና WhatsApp ነበሩ። ከቅርብ ጊዜ ወዲህ ግን እንደ Imo፣ Telegram እና Facebook Messenger አፕሊኬሽኖች በርካታ ተጠቃሚዎች ያገኙ መጥተዋል። የቴሌግራም አፕሊኬሽን ከሌሎቹ በላቀ ባጭር ጊዜ ውስጥ በኢትዮጵያውያን ተጠቃሚዎች ዘንድ ተመራጭ የሆነ መምጣቱ ግን የዘርፉን ጥናት አድራጊዎች ቀልብ ስቧል። ከጉግል ፕሌይ ስቶር ላይ በተሰበሰበ መረጃ ላይ ተመስርቶ ባለፈው ወር ይፋ የተደረገ አንድ የዳሰሳ ጥናት እንዳመለከተው ኢትዮጵያ ከአፍሪካ ብቸኛዋ በርካታ የቴሌግራም ተጠቃሚዎች ያሉባት ሀገር ሆናለች። በአፍሪካ WhatsAppን በጥቂቱም ቢሆን የሚገዳደረው Facebook Messenger እንኳን ተወዳጅነቱ በሰሜን አፍሪካ ሀገራት፣ በኤርትራና በሶማሊያ ላይ ብቻ የተንጠለጠለ ነው። ኢትዮጵያን በዓለም አቀፍ ደረጃ ከነ ኢራንና ኡዝቤክስታን ተርታ ያሰለፋት የቴሌግራም ተወዳጅነት ሚስጥር በሀገሪቱ ካለው የኢንተርኔት አገልግሎት ጋር የተያያዘ እንደሆነ ተጠቃሚዎችም ሆነ ባለሙያዎች ይስማማሉ። ከሌሎቹ የመልእክት መላላኪያዎች ይልቅ ቴሌግራምን የሚያዘወትረው የ28 ዓመቱ ነቢያት ኃይሌም ለኢትዮጵያ ዘገምተኛ የኢንተርኔት ፍጥነት የተመቸ መሆኑን በዋና ምክንያትነት ይጠቅሳል። እኔ ቫይበርም ዋትስአፕም አካውንት አለኝ። ነገር ግን ቴሌግራም ላይ ያለው ጠቀሜታ ፍጥነቱና ስፔሻሊ ደግሞ ሚዲያ ፋይሎች ወይም የምስልና የድምጽ መረጃዎችን ስትላላክ ሞር ዲሬክት ከኮኔክሽኑ ማንሳት በደንብ ትላላካለህና ከዛ በተጨማሪ ደግሞ አሁን ያለው ክፍለ ሀገር ነው ኢንስትራክሽን ሳይት ላይ ነው የምሰራው። ፒክቸሮችን ቶሎ ወደ ሄልፕስም ሪፖርት ለማድረግ አንዳንድ ቪዲዮ ፋይሎችን ሪፖርት ለማድረግ እጠቀምበታለሁ። እንግዲህ ሞር አሁን አዲስ አበባ ሆነ ቴሌግራም ብትጠቀም ሌሎቹንም ስልኮች ብትጠቀም አይገርምህም። ግን ክፍለ ሀገር ላይ ሆነ ቴሌግራምን መጠቀም አነስተኛ በሆነ ኮኔክሽን መረጃዎችን መላላት ጠቃሚ ነው የሚሆነው ባካለን የኮኔክሽን አቅም አንጻር ማለት ነው። ምናልባት እንደ ተጨማሪ እንትን ቪዲዮ ፋይልን ታወርድበታለህ፣ ሙዚቃዎችን ሰርች አድርገህ ማውረድ ትችላለህ። ግን እንደ ዳውንሎድ እንጂ ይጠቅማል ቴሌግራም። ቫይበር እና ከዋትስአፕ አንጻር ስታየው ይሄ ሞር ተመራጭ ያደርገዋል። ካለፈው ሐምሌ ጀምሮ ለስራ ወደ ኮምቦልቻ የሚመላለሰው ነቢያት የቴሌግራም ጥቅም ከአዲስ አበባ ይልቅ ጎልቶ የታየው በክፍለ ሀገር ቆይታው ነው። በአዲስ አበባ ዩኒቨርሲቲ በሲቪል ኢንጂነሪንግ የማስተርስ ትምህርቱን እየተከታተለ ያለው ተመስገን አበይ ግን
በመዲናይቱ ላለው የኢንተርኔት ፍጥነትም ቢሆን ቴሌግራም ፍቱን መዳኒት ነው ይላል። አሁን እኔ ተማሪ ነኝ። ከሌሎቹ አሁን ቫይበርም ማማራጭ ነበረን ዋትስአፕም ማማራጭ ነበረን የክላስ ግሩፓችንን ያደረግነው ቴሌግራም ነው ከፍጥነቱ አንጻር ማለት ነው። ፋይሎችን ቶሎ የመላክ አቅም አለው። እኔ አሁን ቫይበር ላይ የሆነ ሰው አንድ ፒክቸር ቢልክልኝ እሱ ሎድ እስኪያደርግ በጣም ነው የሚቆይብኝ። ስለዚህ አልመርጠውም በቃ ላክልኝ ሲለኝ ራሱ ወይም ደግሞ ለሰውም ስፔሻሊ ተማሪ ነኝ እንዳልኩም የፋይሎችን የመላላክ ነገሮች ስላለ ፈተናዎች ወይም እንደዚህ የትምህርት ነገሮችን ምናምን መላላክ ስላለ የዛን ጊዜ የሚመርጠው ቴሌግራም ነው። ሰውየው ቴሌግራም ካለው ማለት ነው ማንኛውንም አይነት ዳታ በቀላሉ ይልካል። አንተም ስትቀበል እንደዛው ማለት ነው። ሌሎቹ ግን ትንሽ ያሰራራቸው ሊሆን ይችላል አይደሉ በጣም ያስቸግራል ስትቀበልም ስትልክም ማለት ነው። በኢትዮጵያ እንደ ዋትስአፕ አይነቶቹ የመልእክት መላላኪያዎች ተነጥለው አገልግሎት እንዳይሰጡ ሲደረጉ እንደሚስተዋል የሚናገሩ ተጠቃሚዎች በእነዚያ ወቅቶች ቴሌግራም ተተኪ ሆኖ እንዳገለገላቸው ይመሰክራሉ። አሁን ከአዲስ አበባ ውጭ በተለያዩ ቦታዎች እንደሚስተዋለው የተንቀሳቃሽ ስልክ የኢንተርኔት አገልግሎት ሙሉ ለሙሉ ሲቋረጥም አገልግሎቱ ምን ያህል እንዳጎደላቸው መረዳታቸውን ይገልጻሉ። አልፎ አልፎም ቢሆን የገመድ አልባ የኢንተርኔት ግንኙነት ወዳለባቸው ቦታዎች በመሄድ በቴሌግራም አማካኝነት የመረጃ ጥማቸውን ለመቁረጥ እንደሚሞክሩ ያስረዳሉ። የ26 ዓመቱ ተመስገን ቴሌግራም ከፍጥነቱና ያለ ገደብ ከመገኘቱ ሌላ ለእንደርሱ አይነት ወጣቶች የተመቹ ይዘቶች አሉት ባይ ነው። ምሳሌዎቹን እንደሚከተለው ይዘረዝራቸዋል። አሁን ለምሳሌ ብዙ ሰው ፔጅ ከፍቷል በቴሌግራም ማለት ነው። ኢትዮጵያ ውስጥ ያሉ አሁን አማርኛን የሚጠቀሙ ሚዲያዎች ማለት ነው። የታወቁ ሚዲያዎች አይደሉም ዝም ብለው ግለሰቦች ናቸው እና ብዙ ፎሎወሮች አላቸው። አንዳንዶቹ እስከ 15000 አንዳንዶቹ እስከ 20000 ምናምን ማለት እና እነዛ ግሩፖች ውስጥ ጆይን ካረክ ግሩፑን ኢዚሊ ለሰውም ፎርዋርድ ማድረግ ትችላለ እና እነዛ ግሩፖች ውስጥ ሰው በቀላሉ ጆይን ያደርጋል ማለት ነው። ስለ አሁን ለምሳሌ አገርኛዎች የሚቀልዱ ቀልዶች አሉ። የአገርኛ ብቻ ፈኒ ፔጆች አሉ። አንዳንድ ደግሞ አሁን ዲስሰሪዎች ምናምን አሉ። እነሱም ደግሞ የራሳቸውን ቻናል ይከፍታሉ እና ከነሱ ጋር ኮሚኒኬት ማድረግ ትችላለህ። አሁን ቢሽ ማስገባት ከፈለግ ምናምን እንደዚህ ተጨማሪ ነገሮችን ማለት ነው። ሌላ ደግሞ ተጨማሪ ሽያጮች አሉ። አሁን እቃዎችን መግዛት ብትፈልግ ራሱ ቴሌግራም ላይ ፔጆች አሉ። ከነዛ ጋር ቁጥር ተለዋውጠህ ብቻ በየጊዜው የምትፈልጋቸው ጫማ ከሆኑ ይለቃሉ፣ ልብሶችን ከሆነ ስልኮችንም። ስለዚህ ኢዝሊ ከዛ አድሚኑን ኮንታክት ሳደረገው ቁጥራቸውን ይነግሩሃል። በዛ መሰረት ተደዋውለህ መግዛት ትችላለህ ማለት ነው። እንዳልኩ የሆነ ፍጥነቱ ሰው በቀላሉ ስለሚገባ ብዙ ነገሮችን ማግኘት ትችላለህ። ቴሌግራምን ተወዳጅ ካደረጉት ነገሮች አንዱ ሀገረኛ ይዘቶች ማካተቱ መሆኑን ነቢያትም ይስማማል። ተጠቃሚው በራሱ እንደ ስቲከር አይነቶቹን የስሜት መግለጫ ምስሎች እንዲፈጠር እድል መስጠቱንም በተጨማሪነት ያነሳል። ስቲከሮች አሉ አይደል? ሀገራዊ የሆኑ ስቲከር